አቶ አፈወርቅ አይ ቲንክ መብራት እንኳን ደህና ቆያችሁ። ዛሬ እንግዲህ ይሄ መጀመሪያ የኢትዮጵያዊነት ድምፅ ከተቋቋመ ጀምሮ እስከ ዛሬ ድረስ ብዙ በውስጥ ብዙ አይነት ስብሰባዎች ስናደርግ ቆይተናል። ግን ዛሬ የመጀመሪያ ቀን ነው እንግዲህ ቴስት ለማድረግ። እስቲ በቪዲዮ ሀሳባችንን መግለጽ እንጀምር እና ዛሬ የመጀመሪያውን ፕሮግራም ለመጀመር ከምታውቁትን ጋዜጠኛ አቶ አፈወርቅ አግደውን በአንድ በኩል ጋብዣለሁ። እሱ ራሱን ያስተዋውቅልናል። ወንድማችን እሸትንም በሌላ በኩል ጋብዣለሁ። ዛሬ ሶስት ሆነን ወደ በኋላ ደግሞ አቶ አስፋው ጀቤሳንም ጋብዣለሁ። የመጀመሪያውን ስብሰባችንን በእነሱ እንጀምራለን። ከዛ ብዙ ሰዎች ኢንተረስትድ የሆኑ ሰዎች ሁሉ እንጋብዛለን ማለት ነው እና ምናልባት መድረኩን ወደፊቱ ለአቶ አፈወርቅ አግደው አስተላልፋለሁ ማለት ነው። እሱ ያው ሙያው ስለሆነ ብዙ ነገሮች እንዳናበላሽ ወደ እሱ እናዞረዋለሁ ወደፊቱ። ግን ዛሬ እኔ ጀምሬ ያለው አቶ አፈወርቅ ራስን ከማስተዋወቅ ጀምርልን። እግዜር ይስጥልኝ። አብሮ ይስጥልን። በመሰረቱ ከምንም በላይ በዚህ ጉዳይ ላይ የበላይነትንና የአስተሳሰብ ልዕቀትን ይዘ ወደ ተጨባጭ ተግባር ራስን ለማሸጋገር ሞክረ እኛንም በአንድ አይነት መንገድ እንድንሄድ በማድረግ የሙያ ክህሎትን ተጠቅመ ወደዚህ ቦታ በጋራ እንድንመጣ ላደረግከው ጥረት ከምንም ከማንም በላይ ልባዊ ምስጋናዬን በኢትዮጵያዊነት ድምፅ ስም ለአንተ ላቀርብ ስችል ደስታዬ ጠርዝ የለውም። በጣም ከልብ ሳመሰግንህ ደግሞ ለጥረት የተግባር ሰው በመሆን ነው። በሁለተኛ ደረጃ የኢትዮጵያዊነት ድምፅ ለአንድነት፣ ለኢትዮጵያዊነት፣ ለአብሮነት በጎሳ ፖለቲካ ሳይከፋፈሉ ሰዎች በሀገራዊ ፍቅር፣ በዜግነት ወደፊት ቀጥለው በመሀላቸው የሚታዩ የዘር መከፋፈሎች እንዳይኖሩ ለማድረግ ታቅዶ ሊቋቋም ራሱን ያዘጋጀና የራሱን ጥንስስ የጣለ ከመሆኑ ጋር በተያያዘ መንገድ እነሆ ለኢትዮጵያውያን ሕዝብ እንድንሰማ እኛም ደግሞ የእነሱ ድምፅ ሆነን ከእነሱም የምናዳምጣቸውን ነገሮች ወደ እነሱ ማሸጋገር እንድንችል ለማድረግ ስንጥርና ስንግር ቆይተን ዛሬ በአንተ የመጀመሪያ ጥረት ወደዚህ ለመሸጋገር በመቻላችን እጅግ ደስ ይለኛል። ያም ብቻም አይደለም፣ ለዘመናት መከራንና ሰቆቋን በአናታችን ላይ ችለን ትዕግስትንና እምነትን በልቦናችን አምቀን በአብሮነት በጋራ ስናቄ ስንጓዝ ቆይተን በመሀል ግን ይህንን ትዕግስታችንና ህልውናችንን እያደፋረሱና እያበላሹ እያፈራረሱ ያሉ ወገኖች ደግሞ በኢትዮጵያዊነት ስም እየነገዱ የሚጓዙበት አቅጣጫ በጣም የሚሰቀጥጠን ስለሆነና ህዝባችን ደግሞ የሚደርስበትን በደል በአግባቡ መግለጽ እንዳይችል የተደረገበትን የመታፈን ህይወት መልሰን ለህብረተሰባችን መግለጽ እንድንችል የሚያደርግ አንድ እንደው የታፈነ ነገር የራሱ መፈንጃ መንገድ አያጣም እንዲሉ ጭስ መውጫ አያጣ እንዲሉ አይነት ሆኖ ይህንን ማዘጋጀት ከቻልን መልካም ነው። ቀደም ሲባል በተለያዩ የአፈናና የጭቆና የወያኔ 27 ዓመታት የአገዛዝ ዘመን ተቃዋሚ ሆነው የተገኙትም ዛሬ ደግሞ በመለሳለስም ይሁን በተለያዩ ምክንያቶች እንደተፈለገው መናገር ባይችሉም እንኳ ዛሬ የታፈኑ ሰዎች ጭፍጨፋ የሚካሄድባቸው፣ በዘረኝነት የሚገደሉ፣ በደልና ግፍ የሚፈጸምባቸው፣ ወረራና እንዲሁ የመዋዋጥ ሁኔታ በተወሰነው ጊዜያዊ ኃይል የተሰጠው በሚመስሉ ኃይሎችና ኃይለኞች እንዲሁም ደግሞ ተረኞች በሚያስመስል አይነት መንገድ የሚደረጉ ነገሮች ፈጽሞ ሆኑ ኢትዮጵያን ለመገንባትም ይሁን ለማሳደግ ምንም አይነት ብልሽታ የሌላቸው ግን ለጥፋት የተሰለፉ ከአደባባይ በአንደበታቸው ሌላ ከአፈጻጸም ከውስጥ ግን ጥፋትና ዛቻ የሚያሰራጩ ወገኖች በኢትዮጵያዊነታቸው ቢቆጠቡ፣ አብሮነታችንን ቢያንሩ፣ አብረን መኖር የምንችልበትን ማዕከላዊ እሴታችንን ቢያጠናክሩ፣ በሰላም በዲሞክራሲ አብሮ መዝለቅ እየተቻለ መለያየትን ለምን እየፈለፈሉ እርስ በርስ በደም አረንቋ እንደሚያወራጭሙንና እንደሚያዛፍቁን ግራ ስለገባን
ያንን በተመለከተ ይህንን መከላከል የሚችለው የኢትዮጵያ ህዝብ ከመሆኑ አንጻር በመነሳት እነሆ አሁንም ቢሆን ትናንት ስንታገል በደማችን በህይወታችን መስዋዕትነትን ስንከፍል ስል ደግሞ እዛ በድፍረት ሞትን የተጋፈጡ አካላቸውን ያጡና ሌሎችንም ሰቆቃዎችን የተጋፈጡ ወገኖችን ከልባችን እያስታወስናቸው የእነሱን አስተሳሰብ ደግሞ ከልዕልናቸው አንጻር በያለንበት ቦታ የትም ሆነን ስንናገር የመንግስትን በጣም የደከመ አስተሳሰብና አካሄድ ገስጸን መልካም የሆነ አካሄድን ከህዝብ እየተማረ ወደፊት ሄዶ ትናንት አባቶቻችንና እናቶቻችን የከፈሉትን የደም መስዋዕትነትና በዛም ምክንያት አብሮ በአንዲት የኢትዮጵያዊነት ታሪክ ልጥ ዙሪያ ተቀምጣ ዛሬ ኢትዮጵያ የምንላት እናት ሀገር እንዳትጠፋ ለማድረግ የሚያስችለንን የህዝቡን ድምፅ መልሰ ለህዝብ እንድናሰማ የአንድ የፖለቲካ ፓርቲ የበላይነት እየታየና እየተስተዋለ ሌላው ሌላውን እየዋጠ የሚሄድበት ወይም በሃይማኖቱ፣ በእምነቱ፣ በዘሩ፣ በቀለሙ፣ በሀብቱ ምክንያት ይሄ ዘረኝነት የሚሉት ሩዋንዳ ታሪክ ውስጥ በ1994 ዓ.ም እንደ ግሮግሮሳውያን ዘመን አቆጣጠር የተፈጸመው ዛሬ በሀገራችን እየተፈጸመ መሆኑን አንዳንዴ መንግስት ትንፋይ ሲሰጥ በደንብ ዘለግ አድርጎ የሚዘግቡ፣ በሌላ በኩል ደግሞ መንግስት ገሰጽ በሚልበት ጊዜ ያችን ደግሞ በሌላ ቃል እያጋጩ ዝም ብሎ እንደ ሰፈር ቁማርተኛ ለራሳቸው አበላል እንደሚመች የሚያደርጉትም ወገኖች ትክክል እንዳይደሉ ለመግለጽ የህዝባችን ድምፅ ለመሆን በቅርቡ የኢትዮጵያዊነት ድምፅ በአደባባይ የወጣ ለተለያዩ አቅም ለሌላቸው መልካም ግን አላማ ለሰነቁ የፖለቲካ ድርጅቶች እንዲሁም የሰብአዊ መብት ተሟጋቾች ለሰብአዊ መብት ለሚቆሙ ሁለንተናዊ እሳቤ ላላቸውና ኢትዮጵያዊነትን ለሚያስቀድሙ በዲሞክራሲ ለሚያምኑ በህዝብ ድምፅ ለሚተዳደሩ የሀገር ወገኖች እንሆናለን የሚሉ ሰዎች እንዳይታፈኑ ለማድረግ እነሆ ዛሬ የኢትዮጵያዊነት ድምፅ የሚለው ወደ አደባባይ የወጣ ድምፁን እየናኘ የተለያዩ የፖለቲካ ባለሙያዎችንና የአስተሳሰብ ልሁቃንን እየጋበዘ ለኢትዮጵያ መላ ሊሆን የሚችለው ነገር ምንድን ነው በሚል ማንንም በሀሳብ ውስጥ አለኝ፣ ነገር ግን ለኢትዮጵያ መጻኢ ዕድል መልካም ሊሆን የሚችለው ምንድን ነው የሚለውን ሀሳብ እንግበን ተሸክመን አዝለን ከአናታችንም ላይ አስቀምጠን ወደ ህዝብ ለመግባት የሚያስችል አይነት መድረክ እንዲሆን በማሰባችን አሁንም በጣም አቶ መስፍን ላደረግኩ አስተዋጽኦ ልቦናዊ የሆነ የልብን ምስጋና እያቀረብኩ ይህንን ስላነሳሳ ከልብ ምስጋና እያስቀደምኩ እንግዲህ ኢትዮጵያውያን በሙሉ በያሉበት ቦታ የኢትዮጵያን ድምፅ ሲባል ማንንም በተወለደበት መንደር ሳይለይ በዘረኝነት የሚከፋፍል ይሄ የፖለቲካ ህገ መንግስት በተለይ የወያኔ ህገ መንግስት እስካለ ድረስ አይጠቅመንና አይጠቅመምንና ዘረኞች ህገ መንግስት ዙሪያ የሚካሄደውም ምርጫ ህጋዊነቱ ሊጠበቅ ስለማይችል በዚያ ዙሪያ ሄዶ በመርዝ ጋን ውስጥ የተጠመቀ ጠጅ ገዳይ እንጂ ሰላም ስላይደለ ይሄ አሁን በስልጣን ላይ በታሪክ አጋጣሚ ያው እኛ ምንም ብናደርግ እንግዲህ ሞተው ተሰቃይተው ለውጥ ፈልገው ግን ሌላ ጠንካራ አማራጭ ስለሌለ ከወያነ ተፈልፍለው የወጡት ሰዎች እኛ እናሻግራቸዋለን ብለው ሲሉን፣ አዎ ይሁንልን እሰየው። ምንም እኛ ከየትም ይምጣ ከየትም ለኢትዮጵያ ነጻነት እኛን የሚያሰባስብ አካል ካለ በሚል አይነት የተሰጠው ድጋፍ ደግሞ አንዱ አንዱን ወደ መዋጥ እየተሸጋገረ ዛሬ በተለያዩ መንገዶች ግልጽ ያልሆኑ ነገሮች እየተካሄዱ ህዝባችን የሰቆቃ ማህደር በመሆኑ ይህንን ለማስወገድ የሚቻለውን ድምፅ ወደ ህዝብ እያሰማን ለመብቱ ህዝብ እንዲታገል ለማድረግ የሚያስችለውን መንገድ ለማመቻቸት ሲባል የራሱን ጥንስስ ጥሎ እነሆ ዛሬ በአንተ አማካኝነት ድምፃችን መሰማት በመቻሉ እጅግ ደስ ብሎኛል ለማለት ነው። አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ አቶ አፈወርቅ። እንግዲህ ጥሩ መግቢያ ነው። ያው ይሄን ድምፅ ብዙዎቻችሁ ታውቁታላችሁ። ማቆሚያም የለውም፣ ሀሳቡን መፋለስ የለውም። እንግዲህ ታንኪዩ አቶ አፈወርቅ ለኢንትሮዳክሽኑ። ወንድሜ እሸት ቀጥለህ እስቲ ራስን አስተዋውቅልንና ደግሞ ለምን የኢትዮጵያዊነት ድምፅ እንዳስፈለገ በገባህ መጠን ሼር እንድታደርገ እንፈልጋለሁ። በጣም ጥሩ አመሰግናለሁ ወንድማችን መስፍን። መቼስ ከአቶ አፈወርቅ በኋላ ሊነገር የሚችል የተረፈ ነገር ሊኖር ይችላል ብሎ ማንም ሰው አይገምትም። የሆነ ሆኖ ግን ሁላችንም ለተነሳንበት አላማ አስቀድመን የገባንበትን ስለምናቅ ያንን ሁላችንም በየራሳችን የምናስበውን ሼር እናደርጋለን። የኢትዮጵያዊነት በመጀመሪያ ራሴን ማስተዋወቅ አለብኝ። ደመቀ እባላለሁ። ደመቀ እሸቴ ነው። ወደ 30 ዓመት በጀርመን ውስጥ ኖሬያለሁ።
30 አመት ሙሉ ህዋት ያድግ ተገባበት ጊዜ ጀምሮ ያው በተቋሚነት ጎራን ያጥኩት ፖለቲካ እንትን ውስጥ ባልሳተፈም ተቋሚ አመራር ውስጥ ባልሆንም በተቋሚነት ተቋሚዎችን በመደገፍ በዚህ መንግስት ላይ በተነሳው ማንኛውንም አይነት የተቃውሞ እንትን እያደረግን ድጋፍ እያደረግን እስካሁን ሰዓት ድረስ ቆይተናል። እንደምናየው አሁንም ዛሬም ተቃውሞም እንደቀጠለ ነው። ዲሞክራሲና የነጻነት ትግሉ ገና ግብ አልመታም። ከዛ የተነሳ አሁን በቅርብ በዚህ በኢትዮጵያዊነት ድምፅ ተሰባስበን እየሰራን ባለንበት ሁኔታ ላይ ሆነን ዛሬ እንድንወያይ ስለጋበዝክ አመሰግናለሁ። የኢትዮጵያዊነት ድምፅ በአሁኑ ሰዓት ሀገራችን ውስጥ ነፃነትና ፍትህ ላጣው ህዝባችን እውነተኛውን የነፃነትና የፍትህ መንገድ ለማሳየት የተለያዩ ሚዲያዎች የተከፈቱ ቢሆንም እነዚህ ሚዲያዎች በሀገር ውስጥ በመንግስት የተያያዘ ነው የሚዲያው። ሌላው ደግሞ አንደኛው ደግሞ በብሔር በኤትኒክ ሚዲያዎች የተሞላ ነው። ከጊዜው ሁኔታ አንጻር የተፈቀደ በመሆኑ ያልነበሩና አዳዲስ የብሔር ሚዲያዎች ተፈልስፈው ሁሉም የየአካባቢውን የክልሉን ፖለቲካና ታሪክ ነው የሚዘግበው። አንዳንዶቹ ያልነበረ ታሪክ በመዘገብ በህዝባችን ላይ ያለውን ልዩነት እያቀጣጠሉት ነው፣ ያው እንደምንመለከተው ማለት ነው። ከዛ አንጻር ይሄ ሚዲያ የኛ ከመንግስት ከስቴት ሚዲያ ይልቅ ፓብሊክ ሚዲያ ሆኖ እንዲያገለግልና በትክክለኛው ለህዝብ ይደርስ ዘንድ ጥረት ለማድረግ ጅማሩ እና ሀሳቡ አለ። ይህም ወደፊት እንግዲህ በተጠናከረ መልኩ በህዝባችን በውጭም በሀገር ውስጥም ይደርሳል ብለን የተለያየ ስራዎችን ለመስራት ካሁኔው እንግዲህ በሀሳብ ላይ በመሰረቱ ተጥሏል። እንግዲህ እዚህ ድረስ ሀሳቤን ሼር ካደረግኩኝ ደግሞ ያው እንመለስበታለን። አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ አቶ ደመቀ። ዛሬ ታዲያ ምንድን ነው አንዴ ፎርማቱን ልንገራችሁ። ፎርማቱ ምንድን ነው? የዚህ የሚቲንግ ፎርማት እኔ ለነገሩ እንደ ጠያቂ ሁኜ ብቀርብም ነሰሰርሊ እኔ ብቻ አይደለም ጠይቀው፣ እናንተም መጠየቅ ትችላላችሁ። የሌላውን ሀሳብ አድማጮቻችንን በማይጎዳ መንገድ ማቋረጥ እንችላለን። ይህ ነው እያቋረጥን ጥያቄ ካለን እዛው ላይ መጠየቅ እንችላለን። በጣም ፎርማል ሳይሆን ግን አድማጮቻችንን እና ተመልካቾቻችንን ግንዛቤ ውስጥ የከተተ ማቋረጥ ግን ይፈቀዳል። ማናችንም ማቋረጥ እንችላለን። ዋናው የምንፈልገው እውነትን እንድናውቅ እንድናሳውቅ ስለሆነ የሚጠቅመን ማለት ነው። እና ጥያቄ ምንድን ነው? መጀመሪያ መነጋገር የምፈልገው አይ ቲንክ በደንብ ተገልጿል። የኢትዮጵያዊነት ድምፅ የሌላቸውን ፕላትፎርም ያላገኙ ዜጎችን ግን የጥሩ ሀሳብ ባለቤቶችን እድል ለመፍጠር አንድ በኢትዮጵያ ውስጥ የሚሰሩትን ግፎች ለመዘገብ ብቻም ሳይሆን ህዝባችንን ለማንቃት ለማስተባበር እንዲረዳ፣ ከዛ ደግሞ ግፉን ለዓለም አቀፋዊ ማህበረሰብ ማሳወቅ ካለብን በዛ መሰረትም ለማሳወቅ አንዱ እሱ ነው። ሌላው ደግሞ ለመልካም መንገድም ዋናው ቁም ነገር እንደውም በኢትዮጵያ ወዴት ነው የምንሄደው? ኢትዮጵያ ወዴት ትሂድ? ምን አይነት አማራጮች አሉ በሀገራችን እና ህዝቦቿ ምን አይነት አማራጭ ላይ ነው መሄድ የሚፈልጉት? የትኛውን እንምረጥ በሚሉት ሀሳቦች ላይ የተሻለ ሀሳብ ያመጡ ሰዎችን ሁሉ በመጋበዝ ያንን ደግሞ አናፖሎጂቲካሊ በመቃወም ማለት ለምሳሌ አንድ ሰው ልክ አይደለም ብሎ የሚያስበውን ሀሳብ ያለምንም ይሉኝታ ያለምንም ፍራቻ በነፃነት በመቃወም የመደራደር የመከራከር ወይም ሀሳብን በሀሳብ የማሸነፍ የመፋጨት ሚዲያ እንዲሆን ነው የምንፈልገው። ስለዚህ ዛሬ የምጠይቃችሁ ነገር አለ። ብዙ እዚህ የምንሰማው ብዙ ሰው
ብዙ አይነት ሐሳብ ይሰጣልና በሶስት ዋና ዋና ሐሳቦች ነው ያየሁት። አንዱ የሚለው ምንድነው ይሄ መንግስት አሁን ያለው መንግስት አሁን ባለበት ሁኔታ ቀጥሎ ምርጫ ይካሄድ ምርጫ ተካሂዶ ነፃ ይሁን ይሄ መንግስት ማለት የተመረጠው መንግስት ህጋዊ ይሁን ከዛ ህጋዊ ከሆነው መንግስት በኋላ ነው የሚፈልገው ነገር መደረግ የሚችለው የሚሉ አሉ ብዙዎቹ። ሌሎች ደግሞ አሉ በጣም ትልቅ ማህበረሰብ አይደለም አሁን ይሄን ሁሉ ነገር ለዚህ ሁሉ ችግር የገፋንን ህገ መንግስት ወደ ምርጫ አንሄድም ሁሉ ነገር አሁን በኢትዮጵያ ያለው ነገር ሁሉ ኦልሞስት ኢሌጋል ነው የህግ ድጋፍ የለውም መንግስቱም ህገ መንግስቱም ሌላው ደግሞ የህዝብ ፍላጎት የለውም ስለዚህ አሁን ሚሻለን ሁሉን አቀፍ የሆነ የሽግግር መንግስት ይኑረን የሚል ግሩፕ አለ ይሄ ሁለተኛው ግሩፕ ነው መንግስት ይቀጥልም ይላል ምርጫ ይካሄድም ይላል ምርጫ ፍጹም መካሄድ የለበትም የሽግግር መንግስት የሚል አለ ሌላ ደግሞ ሶስተኛ ወገን አለ ሶስተኛው ወገን ዳይሬክት ዲሞክራሲ ወይንም ሪፈረንደም ለኢትዮጵያ ህዝብ ይሰጠው እስከዛሬ ድረስ የኢትዮጵያ ህዝብ በአንድ ህግ ብቻ ነው የሚኖረው ኢንፊሪየር በሆነ ህግ ላዕላይ ህግ በአገር ውስጥ የለም የህዝብ ህግ በአገር ውስጥ የለም ኮንስቲቱሽን ውስጥ በአገር ውስጥ የለም ስለዚህ ሁሉ ነገር ከህዝብ ድምጽ ከሆነ ህዝብ ስለሆነ የበላይ የሆነው እሱን ሳናጸድቅ በፊት የሚሰራ ነገር ሁሉ ወደ መጣንበት ነው የሚወስደን እስከዛሬ ድረስ ወደ አሳለፍ ነው የሚወስደን ስለዚህ እሱን ነገር እናስቆም የሚላል ከነዚህ ከሶስቱ አንደኛው እዚ የመጀመሪያውን የሚደግፍ ብዙ የለም በእኛ ማህበር ውስጥ እንዳየሁት ያ መንግስት ይቀጥል የሚል የለም ሁሉም ይሄ ህገ መንግስት ይወገድ ወደ ሽግግር መንግስት እንሂድ ይላል አንዱ ደግሞ ይወገድ ግን ማድረግ ያለብን ሪፈረንደም ነው የሚል አለ ስለዚህ በዚህ ሐሳብ ላይ ምታስቡትን እስቲ ሐሳብ ስጡና ምን ይሻላል ትላላችሁ በተራ ቀድሜ አቶ አፎ እድል ሰጣለሁ ይሻላል ትላለ እንዴ ቀጥል ይቅርታ አመሰግናለሁ ወንድሜ መስፍን በመሰረቱ ይሄ አሁን ያለንበት የሚባለው ህገ መንግስት የሚባል የኢትዮጵያ ህገ መንግስትም አይደለም የመንግስት ህግ ማለት ነው መንግስት ራሱን ሊያስተዳድር በፈለገበት መንገድ ከጫካም ይምጣ ወይም በኃይል ወይም በጥንቻ ጎልብቶም ይታይ ራሱን ከሁሉም በላይ የሚያደርግበትን ህግና ስርዓት የጫካ ፕሮግራሙን አምጥቶ በህገ መንግስት ስም የኢትዮጵያ ህዝብ በማናቸው አይነት መንገድ ሳይወያይ የራሱን ካድሬዎች ሰብስቦ ጸደቀ በሚል አይነት መንገድ በክቡር ነፍሳቸውን ይማርና በክቡር ዶክተር ነጋሶ ጊዳዳ ሰብሳቢነት የጸደቀው ነው የህወሓት የጫካ የፖለቲካ ፕሮግራም በመሆኑ በዘረኝነት እያመሰንና እያጋደለን የደም ጅረት እያፋሰሰ እያንዳንዱ ህዝብ በራሱ ልጅ የደም አረንቋ ውስጥ መዋኘት እንዲችል ስለማድረጉ ዝርዝር ውስጥ ብንገባ ሰውን ማስለቸት ይሆናል። በሌላ በኩል ለውጥ አመጣለው የሚሉት የክቡር ጠቅላይ ሚኒስትር አብይ አህመድም አገዛዝ ቢሆን የዚህ ትሩፋት ናቸው ከዚህ ነው የወጡት ምክንያቱም ከተበላሸና ከተመረዘ ጋን ውስጥ የሚወጣ ጠጅ መርዞ ገዳይ እንጂ ጤና የሚያሻምት ስለ አይደለ እኔ አሻግራቸዋለሁ ካሉ በኋላ ክቡር ጠቅላይ ሚኒስትሩ ለመሻገር የሚያስችል አይነት መሰረት አለመዘርጋታቸው በጣም እያሳዘነን መጥቷል። ሶስት አመት ውስጥ የተፈጸሙትን ግፎችንና በደሎችን ጠንቅቀን በመንገነዘብበት ጊዜ ቃላት ሊገልጻቸው ከመቻላቸው በላይ እጅግ አደገኛ የሆኑ ሰቆቃዎች ስለመሆናቸው ጥያቄ ውስጥ የሚያስገባ ነገር አለመሆኑን የኢትዮጵያ ህዝብ እስከ ጠንቅቆ ይገነዘባል። በእናት ፊት ልጅ ታርዳለች፣ በባል ፊት ሴት ተደፍራለች፣ ህፃናት አንገታቸው ታርዷል፣ በየቦታው እየተሰቃዩ ሲመጡ ለነኝ ነገሮች መነሻና መንሰየ የሆነው ሰውን በዘሩ በቋንቋው በተለይ ደግሞ በቆሳ እና በቋንቋ የከፋፈለው ህገ መንግስት መነሻ መሆኑ የታወቀ በዚህ ህገ መንግስት አማካይነት ወደ ምርጫ እንገባለን የሚለውን ውሳኔ የወሰኑት ክቡር ጠቅላይ ሚኒስትር አብይ አህመድ የጀመሩት መንገድ የተሳሳተ አካሄድ እርሳቸውም የሚሾሟቸው በርካታ የሆኑ ሰዎች የራሳቸውን የበላይነት በባለተረኛነት በሚመስል አይነት መንገድ ስራ ላይ ያዋሉ
አንደኛውን ለማጥፋት ሌላውን ለማዋጥ ሌላውን ለማውረድ ከዛም በኋላ እኛ ያላልነው በምንም አይነት አይገኝም የሚል አይነት ውሳኔ ዲሞክራሲያዊ ስርዓት ባሻገር የበላይነትን በአደባባይ ለማወጅ የሚያደርጓቸው እንቅስቃሴዎች የኢትዮጵያን ሕዝብ የቱን ያህል እንዳሳመመና ደም እንባ እያዘራ እንደሆነ እያንዳንዳችን እናውቀዋለን። ይሄ የወያኔ ኢህአደግ ህገ መንግስት ማለትም ኢህአደግ ከኋላ ተጠፍጥፎ የተሰራ ነው። የወያኔና የኦነግ ህገ መንግስት ዘረኛ ህገ መንግስት ነው። ይህንን የኢትዮጵያ ሕዝብ ጠንቅቆ ያውቀዋል። አንድ ዜጋ በአንድ አገር ውስጥ በየትኛውም የአገሩ ግዛት ሄዶ ሀብት ማፍራት፣ ንብረት ማፍራት፣ ለመንግስት መገበር፣ ከሌሎች የህብረተሰቡ የዛ አካባቢ ህብረተሰብ ጋር አብሮ ተቀናጅቶ ተዋዶ የመኖር ህይወትንም ማፍራት በእግዚአብሔር ስጦታ፣ ከዛም ተቀንሶ ደግሞ ጥፋት ሲሰራ በስራው የመከሰስ፣ መልካም ነገር ሲያደርግ ደግሞ የመወደስ መብቱ የማይጠበቅለት አንድ ዜጋ በገዛ አገሩ እኛ ራሳችን በውጭ ሀገር በምንኖርበት ጊዜ የራሳችን የመኖሪያ ፈቃድ ከተረጋገጠልን በኋላ የራሳችን ጠቅላይ ሚኒስትርና ሌሎችንም ከመምረጥ ባሻገር የመመረጥ ፓርላማ ውስጥ የመግባት ሄርሲ ያለን ማየት ይቻላል። አሜሪካ፣ እዚህም ኔዘርላንድስ ሆና ከሶማሊያ የመጣች ሴት የኔዘርላንድስ መንግስት ምክር ቤት የፓርላማ አባል ስትሆን፣ እዚህ የሚኖሩ ሰዎች ደግሞ አገርን ለመበጥበጥና ለማወክ በመንደር የታነጹና የተናወጡ ሰው እርስ በርስ እንዲገዳደል የሚያደርግ፣ በሌላ በኩል ደግሞ የደቡብ አፍሪካ አፓርታይድ ስርዓትን እንደገና እውን ያደረገ ህገ መንግስት ስለመሆኑ ጥያቄ ውስጥ የሚገባ አይደለም። የአንድ ሰው አንድ ሰው ሰብእ ዜጋ ምንድን ነው የሚሆን? ሉዓላዊ ነው። ሰብ ወይም ዜጋ በአገሩ በዜግነቱ ሉዓላዊ። ሉዓላዊነት ማለት የትም መንቀሳቀስ፣ መስራት፣ ለመንግስት መገበር፣ በሄደበት ሀብት ንብረት ማፍራት፣ መብቱን ማስጠበቅ፣ መምረጥ፣ መመረጥ፣ ከዛም አልፎ ጥፋት ሲሰራ ቅድም እንደተናገርኩት መቀጣት፣ መጠየቅ፣ ከዛም አልፎ ደግሞ መልካም ነገር ሲሰራ መሸለም፣ መከሸን መብቱ መሆኑን እንዳለ ድምጥማጡን ያጠፋ አገር ዜጎች ናቸው። ሉዓላዊ የሚሆኑት እንደ ግል ሰብእናቸው። ሰውም ሲፈጠር አንድ ነበር። ነገር ግን ቡድን ካልሆንክ ሰብእና በሙሉ የሚጠፋበትን ህገ መንግስት ወያኔ ያመጣውን ይዞ የሚጓዘው ስርዓት፣ በሌላ በኩል ሀረር ብትሄድ ቀድሞ በህገ መንግስቱ የተመረጡት ሰዎች ብቻ ናቸው የሚመረጡት። ማና ማን? 50%? አሁን ሀረር ውስጥ 40%፣ ሶማሌ 40%፣ ኦሮሞ፣ ከዛ በኋላ የተቆሩት ደግሞ 20%፣ ትንንሽ ቦታዎች ቀድሞ ተወስኗል። የሰው ልጅ በሄደባቸው ቦታዎች በማናቸውም አይነት መንገድ በአቅሙና በአቋሙ በአስተሳሰቡ ልዕቀትና በሰው ዘንድ ባለው ፍቅርና ተግባራዊነቱን ባረጋገጠ መስኩ ሊመርጥ የሚችልበትን ነገር ዝግ አድርጓል። የሚመረጠው በሉዓላዊነቱ ሳይሆን በቡድናዊነቱ። ወደ አደሬ ብትሄዱ 50% ማን ነው? ኦሮሞ። 50% አደሬ። ሌሎቹ ዝም ብሎ ሳር እየጋጠ እንደሚኖር ከብት አድርጎ ያስቀመጠ የህገ መንግስቱ አካል እያሉ የየአካባቢና የክልል ህገ መንግስት የሚቀመጥበት ሁኔታ ነው። ያ የሰው ልጆችን መሰረታዊና ዓለም አቀፋዊ መብት ለዛውም በገዛ አገራቸው ብቻም ሳይሆን በዓለም ደረጃ የሚያስወግዝ ህገ መንግስት ተይዞ፣ ያ ብቻ አይደለም በገዛ አገር ዜጋ እንዳትሆን። አሁን ለምሳሌ በኒሻንጉል ጉሙዝ መሄድ ትችላለህ። እዛ ውስጥ በኒሻንጉል ማለት እኮ አሁን የተፈጠረ በመሰረቱ ኦሮሚያ የሚባል አገር በኢትዮጵያ ታሪክ ከመጀመሪያ ጀምሮ ታይቶ ተሰምቶም አይታወቅም። የጣሊያኖችና የሌሎችም የእንግሊዝ ሴረኞች ኢትዮጵያን ለመብታትን ያቀዱትና የፈለሰፉት ጉዳይ እንዴት ኢትዮጵያን እርስ በርስ እስካልተዳሙና እስካልተዋጉ ድረስ በውጭ ጠላት ተወረው ሊሸነፉ እንደማይችሉ ማረጋገጫው ከታወቀ በኋላ በተለያዩ መንገዶች በሴራ የተጠነሰሰ በ1901 ዓ.ም ነው። አማርኛ የሚናገረውን አማራ ይንበል፣ ኦሮምኛ የሚናገረውን በሙሉ ሰብስበን ኦሮሞ እናደርጋቸው፣ የተቀሩትን ስዳሙ ብለን እንሰይም። ከዛ በኋላ እርስ በርስ በመሃላቸው በቋንቋቸውና በጎሳቸው ምክንያት ልዩነት ፈጥረን እርስ በርስ እንዲዋጉ ካላደረግን ይችን ኢትዮጵያ የምትባለዋን አገር በበላይነት ለመምራት ከቶሆኑ አይቻልም በሚል እልህ እና ሴራ፣ ተንኮል፣ ሽር የውጭ ዜጎች በፈጠሩት መንገድ እነሆ ኦነግ ይህንን ዓላማ ይዞ ሲነሳ፣ ህወሓት የዚህንም ጉዳይ ይዞ እነሱንም ሲያግዝ የቆየ ዓላማውም ኢትዮጵያን መበተን ነው።
አሁን ኦሮሚያ የሚባለው ክልልም የተፈጠረው በዚህ ምክንያት አዲስ አበባ እየተዋጠ ነው። ዲሞክራሲ ማለት በመረጡት አካል መተዳደር ማለት ነው። ሌላ ምንም ትርጉም የለው። አለቀ። ይሄ ስለ ፍልስፍና አርስቶትል እንዲያለ ሶቅራጥስ እንዲያለ ወደ ግሪክ ፍልስፍና የምንገባበት ጉዳይ የኢትዮጵያ ጠንቅቆ ያውቃል። ዛሬ በአዲስ አበባ ላይ አንደኛ እንዴት አይነት የህዝብን ስብጥር ለመቀየስ እና ለመቀየር የሚደረግ ሴራ፣ የአካባቢ ወረራ፣ የከተማውን ክልል ጥሶ መግባት፣ የራሳቸውን የአካባቢ ሰዎችን አምጥቶ እዚያ በተለያየ መንገድ የጠቅላይ አቃቤ ህግ ምናምን ቢሮ፣ የፌደራል ቢሮ፣ የፖሊስ ቢሮ እያሉ እንዴት እያደረጉ እንደሚጠቅ መጨረሻ ላይ ግልጽ አድርገው ነግረዋል። እነ ሽመልስ አብዲሳ ሽመልስን የሾሙት ክቡር ጠቅላይ ሚኒስትር አብይ አህመድ ናቸው። ሌላ ማንም አይደለም። ከዛ በኋላ ያው አጋጣሚ ሲፈቀድ ምክትል ተብሎ ይሾምና ኋላ ጠቅላላ ጉባኤ ይጠራና የራሱን ፕሬዚደንት እንዲመርጥ ሲደረግ ያ በፊት ምክትል የተባለው ተመልሶ ፕሬዚደንት ይሆናል። የኦሮሚያ ብልጽግና ሰብሳቢ ክቡር ጠቅላይ ሚኒስትር አብይ አህመድ ናቸው። የኢትዮጵያ ጠቅላላ ደግሞ ብልጽግና እሳቸው ናቸው። እሳቸው ሳቁ የሚደረግ አንዳች ነገር የለም። አዲስ አበባን ከዋጋ ውጭ እናደርጋታለን፣ በተፈለገው መንገድ አዲስ አበባን የህዝቡን ስብጥር እናበላሻለን፣ ተወደደም ተጠላም በጉልበትም በኃይልም አምጥተን የአዲስ አበባን ህዝብ የራሳችን እናደርጋለን ብለው የተናገሩት በድምፃቸው ሽመልስ አብዲሳ ናቸው። ይሄ እየተደረገ አንድም እርምጃ አልተወሰደም። ሰዎች ሲታረዱ የማይካድራን ስንመለከት የዘር ጭፍጨፋ ነው ተባለ። አሁን በቅርቡ ያለው ሁኔታ ስንመለከት በሀጫሉ ሞት ማግስት የተፈጠረው ጉዳይ ምንም የማያውቀው የኢትዮጵያ ህዝብ አማራው፣ ሙስሊሙ፣ ጉራጌው የሚደርስበትን መከራ በምንመለከትበት ጊዜ የዘር ማጥፋት ወንጀል መሆኑን ለመናገር የመንግስትን ትንፋሽ እየጠበቁ የሚናገሩ ሚዲያዎች ናቸው። ግጭት ይላሉ። ምንድን ነው ግጭት? ግጭት ማለት እኮ መሸታ ቤት በሆነ ምክንያት አንድ ሰው ከሰው ጋር ከተጋጭ ወይም በአጥርና በወሰን ግፊያ የሆነ ነገር እየተፈለገ ዘሩ፣ መልኩ፣ ቀለሙ፣ ሃይማኖቱ፣ ሌሎችም ነገሮች ከግምት ሀብቱ፣ አስተያየቱ እየታየ በቤቱ ላይ ይሄ እኮ የናዚስቶች ፍልስፍና ነው። እሱን ግጭት የሚሉ የህዝብ መገናኛ ብዙሃን ዛሬ ለመንግስት በሚያድሩ አይነት መልካቸው መጥተው የህዝብን ስቃይና መከራ እንዳይናገሩ ተደርገው አቶ አፈወርቅ እየጨረስክልንና ደግሞ አቋምህን እየነገርከን ማለት ሁለት ኦፕሽኖች አሉ። አንደኛው ኦፕሽን መንገድ እንዳልሆነ አስረድተናል በደንብ። ሁለተኛው ኦፕሽን እና ሶስተኛው ኦፕሽን እንዴት ታያቸዋለህ? ሁለት ኦፕሽኖች ተቀምጠዋል እና ከዛ ስለዚህ ወደ አቶ ደመቀ ሄዳለሁ። በዚህ ህገ መንግስት ዘረኝነትን በሚፈለፍል ህገ መንግስት በገዛ አገሩ የሚኖረውን ዜጋ አንዱ ወራሪ ሰፋሪ ምናምን ብሎ ሌላውን ደግሞ የመሬት ባለቤት አድርጎ ሌላው ጭሰኛና ባሪያ ሌላው ግን ጌታ የሚሆንበትን የመሬት ወረራን በሚገባ የሚያረጋግጥ የበላይነትን የሚያሰፍር ተረኝነትን የሚያሳየው ህገ መንግስት ተይዞ ወደ ምርጫ መግባት ነውረኝነት ነው። የኢትዮጵያ ህዝብ እምብኝ ማለት አለበት። ሁለተኛ የሽግግር መንግስት የሚባለው እኔ አሻግራቸዋለሁ ያለው አካሄድ ሊያሻግር በሚችል አይነት አቋም ላይ ባለመገኘቱ ዘርን መለያ እያደረገ ራሱ አማካሪዎችንም እኮ ማየት እንችላለን። ሺህ ዓመት ገና ኢትዮጵያን እንገዛለን እኮ ያሉት እነ ለንጮ ባት እኮ ናቸው እኮ የአብይ አማካሪዎች። እነኚህ በተቀመጡበት የተቀረው የኢትዮጵያ ህዝብ ባዕድ በሆነበት ሽግግር መንግስት የሚለው የግድ የፖለቲካ ፓርቲዎች አብሮ ተሰባስበው ሽግግር ያቋቁሙ አይደለም። አብይ ራሱ ያንንም የሽግግር መንግስት ሊመሩ ይችላሉ። ነገር ግን ኢትዮጵያን ለማዳን ከሆነ አላማቸው እሳቸውም ሊመረጡ ይችላሉ። ለሽግግሩ መጣደፍም አያስፈልግም። የሽግግር መንግስት የሚል ሀሳብ የሚያቀርቡትንም ሌሎችን የፖለቲካ ድርጅቶችንም ሆኑ ወይም የሰብአዊ መብት ተቀናቃኞች የሰብአዊ መብት አቀንቃኞችን ተመልክቻቸዋል። ሁላችንም እዛ የማንገባበት ነገር ግን አሁን ካለው ስርዓት አንጻር ልምድም ስላላቸው ነገር ግን ኢትዮጵያ በምን አይነት ሁኔታ አንድ መጀመሪያ የህዝብ ቆጠራ መካሄድ አለበት። እኔ ነኝ የበላይ፣ እኔ ነኝ የትልቁ የህዝብ አካል የተባለው ምን አይነት መሰረታዊ ጭብጥ እንዳለው ከዛሬ 11 ነው 12 ዓመት በፊት ነው የህዝብ ቆጠራ የተካሄደው። አሁን በዚህ አይነት ምርጫ ቢካሄድ እኔ ነኝ የበላይና ብዙ አግኝቻለሁ ከመባሉ በፊት የህዝብ ቆጠራ የሚካሄድበት ይህንን የሚያረጋጋ የሽግግር ስርዓት፣ የሽግግሩ ስርዓት ደግሞ የፖለቲካ ፓርቲዎች የጋራ
መታጨቂያ ቤት ወይም ቀፎ ሳይሆን ለአገር ይበጃሉ የሚባሉ ወገኖች ጠቅላላ ጉባኤ ተጠርቶ ጠቅላይ ሚኒስትሩ ራሳቸው መሪ ሊሆኑ ይችላሉ። ያንን በቴክኖክራቶች በባለሙያዎች የምትመራ ኢትዮጵያ ፍትህና በደል በሚፈጸምበት ጊዜ የሚያረጋግጥና ለህዝቡ እየነገረ የሚቀጥል የአሻጋሪነት ስርዓት ማየት ግድ ይለናል። የሽግግር የሚለው ከዚህ አንጻር እንጂ የፖለቲካ ፓርቲዎች አሁን ሌሎቹ እኛ እንግባ በሚሉት አይነት መንገድ ሊሆን ከቶንም አያስፈልግም። ሌላው በአንድ አካባቢ የሚደረገው በደል በሌላው እንዲሰማ ብለን ከተነሳን መናገር የሚገባ ነገር አንድ እውነት አለ። ዛሬ በኢትዮጵያ ውስጥ የዘር ጭፍጨፋ እየተካሄደ ነው። ዛሬ እንደገና ሌላ ግንባታ እየተካሄደ ነው። ወደ ዝርዝሩ አልገባም። ስለዚህ የሽግግር መንግስት የሚሉት ሰዎች የፖለቲካ ድርጅቶች የጋራ የመጠራቀሚያ ቀፎ ሳይሆን ለአገር የሚያስቡና ብሔራዊ የሆነ የተለያየ እውቀት ያላቸው በታሪክና በተለያዩ የሙያ ዘርፎች የጎለበቱና የዳበሩ የዳጎሰ እውቀት ያላቸው ኃይሎች የታሪክ ህይወታቸውን የስነ ልቦና ጉዳዮችን የመልካም ምድር አቀማመጥን አይቶ ኢትዮጵያን እንዴት እናሻግር የሚል መሰረታዊ የሆነ ህግ አገር እንዲመሰረት ለማድረግ የሚያስችል የመሸጋገሪያ ስርዓት ይመስረት የሚባለው ነገር ከግምት ውስጥ ሊገባ ይገባል። ይህ ሲባል ደግሞ ስለ ህገ መንግስት ቅድም ሪፈረንደም ላልከኝ ወንድሜ መስፍን፣ አዎ ይሄ መንግስት ይህንን ለማድረግ ብቃት አለው። ለምን? መንግስት ስራው ህገ መንግስት ወይም ይሄ ኮንስቲቱሽን የሚባለው ህገ መንግስት አይደለም፣ ህግ አገር ነው የሚባለው ወይም ለዓላዊ ህግ ነው የሚባለው። እሱን የሚያወጣው ህዝብ ነው የሚያጸድቀው። መጀመሪያ የህገ መንግስት ወይም ይሄ ለዓላዊ ህግ አርቃቂ ኮሚሽን ነው የሚቋቋመው። እሱን ለማቋቋም ቢሮ ለመስጠት፣ ሰዎችን ለመጥራት፣ ባለሙያዎችን ለመመልመል ከፖለቲካ ውጭ መንግስት ስልጣን አለ፣ የአብይ መንግስት ስልጣን አለ። ያንን ማድረግ ከቻለ ደግሞ ረቂቁ ከወጣ በኋላ እያንዳንዱ በየአካባቢው እንዲነጋገር ይደረጋል። መጨረሻ ላይ ለዛ ህዝቡ ውሳኔ ህዝብ ይሰጣል። በጎሳና በቋንቋ ላይ የተመሰረተ ህገ መንግስት የእርስ በርስ እርቂትን እንደሚያመጣ የአንዱን ጥቂት የበላይነት እንዳረጋገጠ በደንብ ተመልክተናል። ለዚህ ነው እንግዲህ ይሄ የሽግግር መንግስት አስፈላጊ ነው። በዚህ ህገ መንግስት መሰረት ህጀ ተመርጬ አሸንፌ መጥቼ ህገ መንግስት እቀይራለሁ። መንግስት ህገ መንግስትን ይሄ ኮንስቲቱሽን የሚሉትን አይቀይርም። በኮንስቲቱሽን ነው የሚመራው። ኮንስቲቱሽኑ አገሪቱ እንዴት ነው የምትተዳደረው? ይሄ ህግ አገር የሚባለው ወይም ለዓላዊ ህግ የሚባለው ሀገሪቱ እንዴት ትተዳደራለች? ስንት ፓርላማ ይኑራት? በእያንዳንዱ ፓርላማ ስንት አባላት ይኑሩ? ምርጫው እንዴት ይካሄድ? በገለልተኝነት ያንን ለማካሄድ ብቃት ያላቸው ሰዎች እነማን ናቸው? የሚሉት ነገር በዝርዝር ይቀመጣል። ከዛ በኋላ ድምፅ በእያንዳንዱ አካባቢ ከተወያዩ በኋላ ይሰጣል። ያ የጸደቀ የአገሪቱ የበላይ ህግ ይሆንና ይመረጣል። ወይ ፕሬዚደንሻል ሲስተም፣ ያ ካልሆነ ደግሞ ፓርላመንተሪ ሲስተም የሚሉት ነገር አለ። በፓርላማ ውስጥ የሚመጡ ሰዎች ወይም በሌላ በኩል ደግሞ በሁሉም አገር ዞሮ ወገናዊነት እንዳይኖረው የራሱን ፕሮግራም እየሰበከ የሚመረጥ ፕሬዚደንት። ለዚህ ነው እንግዲህ ሪፈረንደም አስቸኳይና አስፈላጊ ነው። መንግስት ለመመረጥ ለምን ቸኮለ? ለምን ለህዝብ ተጠያቂነትን አሳጣ? አቶ አፈወርቅ መጀመሪያ እድል ለሱ ሰጣለው፣ ግን ጥያቄ አለ ለአንተ። ምንድነው እያሰብክበት እንድትቆይ ነው? ምክንያቱም ምን ብለሃል? አንድ ይሄ መንግስት አሁን ባለው ህገ መንግስት ሳይሆን ሪፈረንደም እንዲሰጥ ሊያደርግ ይችላል፣ እምነቱ አለን ወይ በሱ ላይ ነው አንዱ ጥያቄ። አንድ ይሄ መንግስት ከባህሪው ስልጣኑን ማጠንከር እንጂ ለህዝብ አሳልፎ የሚሰጥ አይደለም ከኛ ልምድ። አንድ ሌላው ደግሞ አንድ አራተኛው አማራጭ ነው አንተ ያመጣኸው እንደሰማው ከሆነ። ምክንያቱም ያልከው ምንድን ነው፣ ሶስቱ አማራጮች ውጭ አራተኛ አማራጭ ያመጣኸው የህዝበ ውሳኔ ኖ የህዝብ ቆጠራ ይቅደም ከኢቭን ከሪፈረንደምን በፊት ወይም ከማን ነው የሚባለው ከምርጫን በፊት ብለሃል እንደሰማው ከሆነ። ይሄ አራተኛ አማራጭ ሆኖ ነው ያገኘሁት እና የት እንዴት ነው የሚለው ላይ እመጣበታለሁ አንተ ጋር። መጀመሪያ ግን አቶ ደመቀ ሀሳብን ስጠኝ እስቲ። እሺ፣ በጣም ጥሩ።
በአብዛኛው ያው በተመሳሳይ ሁኔታ ወንድሜ አፈወርቅ የሄደበት ቢሆንም በእኔ በኩል አሁን ያለው ገዢ መንግስት በስልጣኑ ላይ እያለ እሱን ከበውት አብረው ስርዓቱን እየመሩ ያሉ የፓርላማ አባላቶች አሉ። እነዚህ ፓርላማ አባላቶች ለመንግስት ለዚህ ለገዢው መንግስት ቅርብ በመሆናቸው የህገ መንግስቱን ሁኔታ ቢመለከቱትና ያ ህገ መንግስት መርቀቅ አለበት፣ ህገ መንግስቱ መቀየር አለበት። ይህንን ስል ምን ማለት ነው? ህገ መንግስቱ ሲቀየር በውስጡ በአሁኑ ሰዓት በሀገራችን ያለው ችግር ሊቀርፉ የሚችሉ ዋና ዋና ኢትዮጵያ እንደ ሀገር ልትቀጥል የምትችልበትን ሁኔታ ዋና ዋናውን አንቀጾች ሊቀየር ይችላል። እዛ ውስጥ ይቀየራልም። ከተቀየረ በቀጥታ ይህን ህገ መንግስት ከተቀየረ በኋላ የአብይ አህመድ መንግስት ወደ ምርጫ የሚካሄደው ማለት ነው። ህገ መንግስቱ ከተቀየረ ምርጫውም ትክክለኛ ምርጫ ሊሆን ይችላል። ነገር ግን እንደኔ ያንንም ደግሞ ህዝቡ ኢትዮጵያ ከደረሰበት ጥቃት ለአንዴና ለመጨረሻ ጊዜ እንዲቆምለት ብሎም ያንንም እንዲያስብ የዓለም ዲሞክራሲ እንዴት እንደመጣ በሀገሮች ውስጥ ቆም ብሎ እንዲያስብ ጊዜ ይሰጠዋል። የሚቀጥለው ስቴፕ ምንድን ነው? ህገ መንግስቱ ተቀይሮ ምርጫ ከተካሄደ በአጭር ጊዜ ውስጥ አገሪቱ ከሌሎች ሀገሮች ልምድ በመውሰድ ኮንስቲቱሽን ወይም ቅድም አፈወርቅ እንዳለው ህገ ሀገር ወይም ህገ ህዝብ የተባለውን ነገር መርቀቅ አለበት። ይህን ለማርቀቅ ዛሬ ተነስቶ ነገ ሊረቅ የሚችል ነገር አይደለም። በጣም ብዙ ውጣ ውረድ አለ። ውጣ ውረዱ በአንድ ቋንቋና በአንድ ብሔር የምንተዳደር ሀገር ካልሆን ድረስ የተለያየ ጎሳና የተለያየ ብሔር ያለበትን የተለያየ ቋንቋ ያለበትን ያንን አማክሎ ለመድረስ ወደ ህዝቡ ብዙ ስራዎች ይሰራሉ። እነዚህን ስራዎች በአጭር ጊዜው ማጠናቀቅ ስለማይችል ህገ መንግስቱ ቀድሞ ከህገ መንግስቱ በኋላ ምርጫ የሚካሄደው ያ ህገ መንግስት መጀመሪያ ህገ መንግስቱ ሲቀየር ነው እንግዲህ የኢትዮጵያ አሁን የምናያቸው ችግሮች ሊቀረፉ ይችላሉ። ያንን እሺ ብሎ መንግስት ራሱ ፈቃደኛ ሆነ። ይህንን ካደረገ ምናልባት እድሉን ከሰጠ ካለብን ችግር ነፃ ልንሆን እንችላለን። አሁን በሀገር ውስጥ እየተካሄደ ያለው በህገ መንግስቱ ላይ ያሉ በጣም አላስፈላጊ የሆኑ አንቀጾች አሉ። ለህዝቡን ለጥቃት እና ለእንደዚህ አይነት ለሰላም የዲሞክራሲ እና የነፃነት እጦት በሰፊው ስለ እና የኔ አመለካከት ከዚህ አንጻር ነው። መጀመሪያ ህገ መንግስቱን ባጭሩ ነው የምገልጸው። የሰዓት አልሻማም ያየር ሰዓት። ህገ መንግስቱ ይቀየር። ህገ መንግስት ከተቀየረ በኋላ የአብይ አህመድ መንግስት ምርጫ ይካሄድ። ቅድም አፈወርቅ በመሀል ያመጣዋል የህዝብ ቆጠራ የሚለው የህዝብ ቆጠራው እንግዲህ ኮንስቲቱሽን ወይም ደግሞ ህገ ሀገር ህገ ህዝብ እንትን ለማለት የህዝብ ቆጠራ ያስፈልጋል። የህዝብ ቆጠራ እያንዳንዱን ብሄር እያንዳንዱን ያማከለ ስለሆነ ለዛ ያዘጋጀዋል ኮንስቲቱሽን ለመመስረት። በዛ አይነት ነው የማየው። ከቅርታ ጋር ምን አገናኘው ቆጠራን የህዝበ ውሳኔ ለመስጠት? ዜጋ መሆን ብቻ ነው፣ ሰው መሆን ብቻ ነው የሚያስፈልገው። ዜጋ መሆን ብቻ ነው፣ በዛ ሀገር ውስጥ በዛ ክልል ውስጥ የሚኖር ሰው መሆን ብቻ ነው የሚያስፈልገው። እና ለምን ያስፈልጋል? ምክንያቱም መልሱ አንድ ነው። የአሁኑ ህገ መንግስት ይቀጥል ወይስ አዲስ የህዝብ ህግ ይውጣ ነው ጥያቄው። እና ለዚህ ቆጠራ ለምን ያስፈልጋል አልገባኝም። ሀሳብ ካለ አመሰግናለሁ። ነው ይጨርስ፣ አንዴ ይጨርስ እና አስፋውን መጥቷል። አቶ አስፋው እንኳን ደህና መጣ። ከዚህ ቀጥሎ አፈወርቅ ናፍታ ለአስፋው ሰጣለሁ። አቶ ደመቀ ይጨርስና። በጣም ጥሩ። ቆጠራ የሚያስፈልገው ምንድን ነው? ለ27 ኦልሞስት ለ30 ዓመት እየተዳደርን ያለ ነው የኢትዮጵያ ህዝብ ባልመረጠው ህገ መንግስት ነው፣ ማለት ባልወሰነው ህገ መንግስት ነው። እውነት በዛ ስንተዳደር እስከኖርን ድረስ ህዝቡ የራሴ ክልል ብሎ ነው የኖረው እያንዳንዱ። እና
ያንን በብሔርም ራሱ በዘርም ራሱ ተደበላል ማኒፑሌትም ተደርጓል ቁጥሩ ራሱ ማተውታል እያንዳንዱ ክልል ህዝብ ስንት ቁጥር እንደሆነ በትክክለኛ ነገር አይታወቅም ይሄም ራሱ የቻለ ስራ ነው ስለዚህ ከዛ ቁጥራው በትክክል መካሄድ አለበት እያንዳንዱ ብሔር ማንነቱን በትክክል ካስመዘገበ በኋላ ያንን ኮንስቲቱሽን ለመሰጠት የሚያገር ወይም ህገዝብ በትክክለኛ ጥራት ባለው ሁኔታ ሊሰራ የሚችል የሚል አሳባል ይቅርታ ሐሳቤ ለምንድን ነው ይሄን የጠየቅኩ መልሼ ጠይቃለሁ አስብበትና ተመልስልኛለህ በኋላ አቶ አስፋ ሐሳቡን ከሰጠ በኋላ ግን ምንድነው መሰለ ለምጠይቅ ለምርጫ ቢሆን አይ አንደርስታንድ ለምርጫ ሲሆን የህዝብ ቁጥራ ምክንያቱ ይገባኛል ለህዝብ ሲሆን ምክንያቱም በሴክሽን ስለሆነ ምርጫ የሚካሄደው ሪፈረንደም ግን ናሽናል ዋይዝ ኔሽን ዋይድ ነው በአገር ነው የሚደረገው ሙሉ ለሙሉ ሁሉም ሰው ሁለት ነገር ብቻ ነው የሚሰጠው የስ ወይ ኖ የስ ፎር ዘ ኒው ኮንስቲቱሽን ወይም ኖ ፎር ዘ ኒው ኮንስቲቱሽን ስለዚህ ወይ አሁን መምረጥ ለዚህ ህዝብ ቁጠራ እንዴት ሬሌቫንት እንደሆነ አልገባኝም በኋላ ታስረዳኛለህ ወይም ደግሞ አቶ አፎርቅ ያስረዳኛል አሁን በዚህቹ ላይ አጭር ማብራሪያ ልስጥ ባይ ዘ ወይ ብዙ ሰዓት ስለሌለን ሰዓታችንን ስንነጋገር ከሶስት ደቂቃ ባናስበልጥ ሁላችንም እሺ በመሰረቱ ዲሞክራሲ ማለት ህዝብ ማለት ነው ህዝብ የሚመርጠው ማለት ነው በአሁኑ ሰዓት እኛንን የበላይ በሚል የተሳሳተ ስም እየሰጡ ሌሎችን እየዋጡ የሚመጡ ወገኖች እነማን እንደሆኑ በትክክል ካልተረጋገጠ በእኛ አካባቢ እኛንን የበላይ ሁሉንም እየዋጥነ ነው መሬታችንም እየሰፋ ነው የሚሉ ሰዎች ምን እንደሆነ በገለልተኛ አካል በደንብ በስታቲስቲክስ ተቆጥሮ ካልታወቀ የነሱ መጠን እስካልተለየ ድረስ ማጭበርበር ይመጣል ኢትዮጵያዊነት የሚባለው ዋጋ አጥቷል ለምሳሌ ግለሰብ ሊጠየቅ ይችላል ኢትዮጵያ ውስጥ አሁን ያለው አስተዳደር ግለሰብ በሰራው ስራ ሊጠየቅ ሊወነጀል ሊሾም ሊከሸን ይችላል ብያ ነገር ግን ብሔር ወይም ብሔረሰብ ወይም ክምችት ስለሆንክ አትጠየቅም አትወነጀልም አትከሰስም ወደ ሌላው ሰው ነው አስተካከም ታስገባው ስለዚህ አገር እንደ አንድ አካል በአለምም ደረጃ ይከሰሳል ይወነጀላል ይሸለማል እነን የሚያጠፋ ስርዓትና በዘረኝነት ላይ የተመሰረተ ስለሆነ እኛ ደግሞ ከሁሉም በላይ እንበልጣለን የሚል አይነት አስተሳሰብ ያላቸው ወገኖችም ስላሉ ትክክለኛው ቁጥራ በኢትዮጵያዊነት በዘግነት ላይ የተመሰረተውን ፖለቲካ የሚያሳይ አይነት ነገር በመርጫም እሁን እንዲሆን የግድ የህዝብ ቁጥር መታወቅ አለበት ይቅርታ አቶ አፎርቅ ለምርጫ አይ አንደርስታንድ ለምርጫ ግን ለህዝብ ውሳኔ ግን ለሪፈረንደም ግን ህዝብ ቁጥራ ለምን እንደሚያስፈልግ ስላልገባኝ ነው አሁንም አልመለስክልኝም እሱን ለመልስልህ ነው እሺ ይው የሚመርጠው ህዝብ ነው እኛ ይሄንን ያህል ህዝብ ስላለን ብሎ የማጭበርበር ጉዳይ እንዳይመጣ በአከባቢ በተወሰነ የኮሮጆ ስርቆት እንዳይወሰን በዚህ አከባቢ ያለው ትክክለኛው በዚህ ስም የሚጠራው ህዝብ ቁጥሩ ስንት ነው የሚል ከተረጋገጠ ለአጣሪዎችም ጭምር መረዳት ይችሉ ዘንድ የእያንዳንዱን አከባቢ ነዋሪ በማንነቱና በኢትዮጵያዊነቱ ለይቶ ካልታወቀ ለማጭበርበር ምቹ ነው ለዚህ እኮ ነው የአዲስ አበባ ህብረተሰብ የመኖሩን ህልውና በህዝብ ስብጥር አንጻር እናናጋዋለን የሚል ቀጥተኛ የሆነ ፉከራ ተደርጎ አሁንም እየበረዙ ያሉት ስለዚህ የመጀመሪያው የህዝብ ቁጥር በዚህ አከባቢ ምን ያህል ህዝብ ነው ያለው ማን ነው አሁን በመጣውም ፖለቲካ ምክንያት እንኳን ቢሆን የዚህ አከባቢ ሰዎች እነማን ናቸው ሲባል በኢትዮጵያዊነቱ የሚያምን ይኖራል በጎሳው የሚያምን ይኖራል ከዛ በኋላ ደግሞ በጥቅል ደግሞ የሚመጣ ይኖራል ያ ሲረጋገጥ የትኛው ህዝብ ምንን ያህል መረጠ ለሚለው ተጨባጭና ግልጽ የሆነ የህዝብ ብዜት ይታይበታል ለማለት ነው ጨርሻለሁ እሺ እኔ አም ኖት ሳቲስፋይድ በኋላ መለስበታለሁ አቶ አፎርቅ ምክንያቱም ለምርጫ ሲሆን ይሄ በክልል ወይም በብሔር ያልከው ነገር ትርጉም ይኖረዋል ለሪፈረንደም ግን ሁለት መልስ ነው የሚሰጠው አይ ወይ ኖ ነው እና ሁሉም የሚቆጠረው ወይ አይ ሆን ወይ የስ ወይ ኖ ቮት ነው የሚቆጠረው እንጂ በክልል በብሔር በምን የሚቆጠር ነገር የለም ስለዚህ እርግጥ የህዝብ ቁጥሩን ማወቅ ኢምፖርታንት ነው አይ አግሪ ግን ሬሌቫንሱ አልታየኝም በኋላ መለስበታለሁ አቶ አስፋው እስካሁን ስንነጋገር የነበረው አንድ ይሄ የኢትዮጵያዊነት ድምጽ ለምን አስፈልገን
ምንድነው መነሻው የሚገባህን ባጭሩ ደቂቃችን እየቆጠብን መናገር መልመድ መጀመር አለብን። እኛ እስካሁን ድረስ የመጀመሪያችንም ስለሆነ ዝም ብለን ስንለቅ ቆይተናል። አሁን በአጋጣሚ ሰዓቱን እየተቆጠብን ስለምንሄድ አጠር አድርገህ ለምንድን ነው የኢትዮጵያዊነት ድምፅ ያስፈለገን? አንድ ነው። ሁለተኛው ደግሞ ሶስት አማራጮች አሁን ደግሞ አፈወርቅ አራተኛ አምጥቷል። ይሄ አፈወርቅ ያመጣው ሀሳብ የብዙ ሰዎች መሆኑን አላውቅም፣ ቼክ አረጋለሁ። ግን አራት ኦፕሽኖች አሉ። አንደኛው ኦፕሽን ይሄ መንግስት ይቀጥል የሚል ነው። ሁለተኛው ኦፕሽን ማለት ምርጫው ያካሄድ ነው። ይሄ መንግስት ምርጫውን አካሂዶ ከዛ በኋላ በምርጫው የተመረጠ ለኢትዮጵያ ለውጥ ያምጣ የሚል ነው አንዱ ሀሳብ። እኛ ቤት ውስጥ ብዙ የሚደግፈው ያለ አልመሰለኝም። ካለም ግን እሱ አንዱ ሀሳብ ነው። ሁለተኛው ሀሳብ አይ ይሄ አያስፈልገንም፣ ሁሉን ያማከለ የሽግግር መንግስት ያስፈልገናል። አቶ አስፋው ከሚደግፉት አንዱ ነህ፣ እንደዚህ የሚል ሰው አለ። ሌላው ደግሞ እኔ የምደግፈው ነው እሱ ወይም ደግሞ የሚመስሉ ሰዎች የሚደግፉት ደግሞ ሶስተኛው፣ ከሁሉ በፊት ህዝበ ውሳኔ፣ ህዝቡ የህግ የበላይነትን ማረጋገጥ አለበት ከሁሉ ነገር በፊት እና ህዝብ መምረጥ አለበት። በቴክኖክራቶችም በኢንዲቪጁዋል ስም እምነት የለንም። ስለዚህ ህዝቡን ኢምፓወር ማድረግ ነው እንዲመርጥ፣ አንድም ህጋዊ መሰረት ስላለው በዩናይትድ ኔሽን። ለዚህ ነው ሶስተኛው። አራተኛው ደግሞ አሁን ጋሽ አፈወርቅ ያመጣው መጀመሪያ የሚመርጠው ድምፅ የሚሰጠው ሰው ቀድሞ መታወቅ አለበት ለምርጫም ለምንም። ከዛ በኋላ እሱ ብዙ የተናገራቸው አሉ፣ በኋላ እንመለስበታለን። እና በእነዚህ አንጻር ለምን ሌሎቹ እንደማይሆኑ ወይም ደግሞ ያንተ የምትደግፈው ሀሳብ ለምን እንደሚሆን አስረዳን እና አጠር አድርገህ ዲስከሽኑን ጨምረዋለን። እና ፎርማል የግድ መሆን የለበትም። ሁሌ እኔ ጠያቂ እናንተ አድማጭ ሳይሆኑ ኤኒ ኦፍ አስ መጠየቅ እንችላለን ነገሩን ለማጥራት። ታንክ ዩ። ቀጥል። ጥሩ። በቅድሚያ ሶስተኛ ያልከው ሶስተኛው ማን ምንድነው ብትገልጽልኝ አምልጦኛል። ሶስተኛው አማራጭ ሪፈረንደም፣ ህዝበ ውሳኔ። ህዝቡ መጀመሪያ የህግ የበላይነትን ማስፈን አለበት የትኛውንም አይነት ስራ ከመቀጠሉ በፊት፣ ምክንያቱም ስልጣን የሚመነጨው ከህዝብ ስለሆነ እና የህዝብ ይሁንታ ለማግኘት ህዝብ የመረጠው ነገር ቀድሞ የህግ የበላይነት መስፈር አለበት። ከዛ በኋላ ነው የትኛውም አክሽን መቀጠል ያለበት የሚል ነው ሶስተኛው። አራተኛው ቀድሞ የህዝብ ቆጠራ ይካሄድ፣ ማ ስንት ዜጋ እንደዚህ አይነት ስንት ዜጋ እሱ ይታወቅ ቀድሞ፣ ከዛ በኋላ በዛ ላይ ነው ቤዝ ማድረግ ያለብን የሚል ነው። አራት አማራጮች አሉ። ኦኬ። ያው ሶስተኛው ህገ መንግስት ወይም ሀገረ ህግ ይቋቋም፣ ከዛ በኋላ ሌላው ነገር ይቀጥል የሚል ይመስለኛል። እንደዛ ነው? አዎ። ግን ህገ መንግስት አቦሊሽ ይሁን ህገ መንግስት ሳይሆን የህዝብ ህግ ቀድሞ ኮንስቲቱሽን ቀድሞ ይቋቋም ነው። ህገ መንግስት ይቋቋም አልተባለም። ህገ መንግስት መቋቋሙ አይቀርም በኋላ፣ ምክንያቱም በቴክኖሎጂ በኋላ የሚወለድ ነው። መንግስት ህዝብ ስልጣን በኋላ የሚወለድ ስለሆነ ያው ሪፍሬዝ በዛ መንገድ ነው። ሶስተኛው አማራጭ አለው እና ሀሳብን ቀጥል። ይቅርታ ስላቋረጥኩ። ጥሩ፣ ችግር የለው። በጣም ጥሩ። እድሉንም ስላገኘን ወደፊትም ይበልጥ ልናዳብረው እያሰብን የተዘጋጀንበት ሚዲያ ከመሆኑ አኳያ ይሄ መጀመሪያችን እድል ነው። ይሄንን ፈጥነት በማዘጋጀት መስፍን ራሱ ትልቅ ኢኒሽቲቭ። እኔ በተፈጥሮ ብዙ በማውራት ብዙ በማለት ሳይሆን ወደ ተግባር የሚሄዱ ሰዎችን ነው አፕሪሺየት ማድረግ የምፈልገው። አንድ እርምጃም ብትሆን ላለው ችግር ወደፊት ስንሄድ ነው ችግር የሚቀረፈው። ብዙ በመተንተን የኢትዮጵያን ችግር በማውራት ሚዲያዎች ተጠምደው እናያለን፣ ትንታኔ በመስራት አናሊሲስ በመስራት። ከዛ ሁሉ ውጭ ግን አንድ እርምጃ ወደፊት መሄድን የሚያክል የመፍትሄ እርምጃ በጣም ነው ክብር የምሰጥ። ለዚህም የኢትዮጵያዊነትን ሚዲያ ለመጀመሪያ ጊዜ ኢኒሽቲቭን ወስደህ ዩቲዩብን በመክፈትህ ላደንቅህ ይገባል። በዚሁ አክብሮቴን ልገልጽልህ ፈልጌ ነው። የኢትዮጵያዊነት ድምፅ ለምን አስፈለገ በሚለው ጉዳይ እኛ ሁላችንም ከሀሳቡም ከስሙም ጀምረን ስንነሳ ባለው 27 ዓመት ውስጥ ኢትዮጵያ የምንላት ሀገራችን ታሪኳ፣ ባህሏ፣ ቫሊዋ አብሮ የመኖር እሴቶቻችን በሙሉ በዘረኛው የቲፒኤልኤፍ መንግስት ተሸርሽሮ በሱ ትውልድ ውስጥ የመጡ ጄኔሬሽኖች
ቀደም የነበረችውን ጀግና የጀግና አገር የነበረችውን የዓለም የአፍሪካ ኩራት የነበረችን አገር እንዳያውቁ ተደርጎ ታሪካቸው እንዲሸፈን ተደርጎ እንዲበላሽ ተደርጎ እየተቀረጸ በመምጣት ዛሬ ያለው ወጣቱ ትውልድ ኢትዮጵያን የማያውቃት ከመሆኑ አኳያ ዛሬ እሱ ያለባትና እነ መለስ ዜናዊ ቀርጸው የሰጡትን ካርታ አገሬ ብሎ ለመቀበል እየጓጓ ያለ ትውልድ ላይ ያለን በመሆናችን ኢትዮጵያዊነት ማንና ምንድን ነው የሚለውን ትላንትና የነበር ትላንት የከበሩ ጀግኖች አባቶቻችን በታሪክ ሰርተው በዓለም በሚደነቅ ታሪክ ሰርተው ያስተላለፉልን የተከበረችን ኢትዮጵያ እኛ ተረክበን እዚህ ደርሰናል። የትላንትን የምናቅ ዛሬ የነበረውን እናቅ ዛሬ 27 ዓመት ደግሞ ወያኔ ኢህአዲግ ያበላሸውንም ታሪክ የምናቅ ሰዎች ለአሁን ለሚመጣውና ለቀጣይ ትውልድ ኢትዮጵያችን የስንት ሺህ ዓመት ዘመን ታሪክ ያላት የስልጣኔ ባለቤት የሰው የሁላች ኩራት የሚኮሩባት አገር መሆኗን የ80 ብሔር ብሔረሰቦች ድንቅ ህብር ባህል ያለን ተከባብረን ተቻችለን የኖርን ሰዎች መሆናችንን አስተምረን የሚያልፍ እውነተኛ የኢትዮጵያዊነት ሚዲያ ስለሚያስፈልግ ፈጥነን ኢትዮጵያ እየጠፋች እያጣናት ስለሆነ ልንደርስላት ይገባል በሚል የኢትዮጵያዊነት ስሜት የወገናዊነት ስሜት አሻራ ትሎ የማለፍ ስሜት በውስጣችን አድሮ ነው ለዚህ ትውልድ ያስፈልጋል ብለን ይሄንን ሚዲያ ያቋቋም ነው። ከዛም ባሻገር ይሄ ሚዲያ ምናልባትም በቀጣይ የኢትዮጵያን እውነት ይዘው የሚመጡ የፖለቲካ ድርጅቶች ሊሆኑ ይችላሉ፣ የሲቪክ ድርጅቶች ሊሆኑ ይችላሉ፣ ለኢትዮጵያ ሊያበረክቱ የሚችሉትን እሴት እያስተላለፈ አገር እየተገነባች አንድነታችን፣ ባህላችን፣ ታሪካችን በጥቂት ኤሊቶች አስተሳሰብ ለስልጣን ፍላጎት ባላቸው ኤሊቶች እየተመነዘረ እንዳይበላሽ ለመጠበቅ የተቋቋመ ሚዲያ ነው። በዚህ ነው ብለን ያቋቋም ነው። ጥሩ። ስለ ኢትዮጵያዊነት ድምጽ ይሄንን ካልኩኝ ቅድም ባነሳቸው ጉዳዮች አራት እሾች ላይ ሐሳብ ለመስጠት ነው። ይሄ አሁን ያለው መንግስት ከፊታችን ያለውን ምርጫ ያካሂድና ከዛው ምርጫ ውጤት ተነስተን የሀገሪቱን ቀጣይ እድል መወሰንም እንችላለን። ዲሞክራሲያዊ ይሁን አይሁን መለየት እንችላለን። እንደተባለውም አብይ ሲመጣ ብዙ የኢትዮጵያ ህዝብ ያሻግረናል ብሎ ታላቅ እምነት የጣለበት ሰው ነበር። ነገር ግን እያየነው የመጣ ነው 3 ዓመት እድል ብንሰጠውም የተፈጸመውና የሆነው ነገር በአፉ ኢትዮጵያን ሲሰበክ ሁላችንም ደስ ብሎን ተቀበልነው እንጂ በተግባር ግን እየተፈጸመ ያለው ኦሮሙማ የሚባል የገዳ ስርዓት የሚባል አዲስ አስተሳሰብ በኢትዮጵያ ህዝብና በሌሎች ህዝቦች ላይ ኢምፖዝ የማድረግ የመጫን እንደ አዲስ የማጥመቅ ስርዓት ከህዋትም የባሰ ህዋት እንኳን አብዮታዊ ዲሞክራሲ የሶሻሊስቶች የትም ሀገር የሌለን ነገር የመለስ ዜናዊ የምረቃ ጽሁፍን ፍልስፍና ላያችን ላይ ሊተገብር የመሞከረበት ሂደት ነበር። ያሁኑ ግን የአንድን ማህበረሰብ እሴትና ቫልዩ በሌሎች ማህበረሰብና እሴቶች ላይ የመጨፍለቅ የማጥመቅ የመዋጥ የመሰልቀት አስተሳሰብ ይዞ የመጣ ከባድ አስቸጋሪ የሆነ የፖለቲካ ማህበራዊ ቀውስ በኢትዮጵያ ውስጥ እየፈጠረ ያለ ስርዓት ነው ከፊታችን የመጣው። እነዚህ ሰዎች ሲመጡ ለውጥ ያመጣሉ ብለን ትልቅ ነገር ግን ሲመጡ ከኢህአዴግ ውስጥ የመጡ በመሆናቸው እንደኔ እንደ አንድ ግለሰብ ከመጡባት ሰዓት ጀምሮ ጠንቅቄ እነሱንና ከነሱ በላይ የነበሩትን ከፍተኛ ባለስልጣናት አገር ውስጥ በነበርኩባቸው ጊዜያትና ፓርቲ መስርቼ በመታገልበት ጊዜ ላለፉት 30 ዓመታት ስለማቃቸው እነ አብይ ሲመጡ እነ ለማ መገርሳ ሲመጡ ለውጥ እንደማያመጡ ከተናገሩ ሰዎች ወይንም ሐሳባቸውን ከሰሱ ሰዎች ጥቂቶቹ አንዱ ነኝ። ከማቃቸው ውስጥም አንዱ ኢንጂነር ይልቃል ከመነሻው ጀምሮ ትክክል አይደሉም እነዚህ ሰዎች ለውጥ አያመጡም መነሻቸውና መድረሻቸው ይታወቃል። እዚህ አሜሪካንም ሆነን ማህበረሰብ ከእባብ እንቁላሉ ውስጥ እርግብ አንጠብቅም ብለን በሲልቨር ስፕሪንግ ግንቦት 7 ዶክተር ብርሃኑ ባካሄደው ስብሰባ ላይ ተናግረን ነበር። የሆነውም ነገር ይሄ ነው። በነ ኢህአዴግ ውስጥ የወጡት እነ ዶክተር አብይ ያው በዛ ስርዓት ውስጥ ተቆጥቁተው ያደጉና በዛ ውስጥ ራሳቸውን ሼፕ አድርገው የመጡ በመሆናቸው በቀላሉ ኢህአዴግን ከቀበሩና ከገደሉት በኋላ እንኳን የዛን ስርዓት መጥፎ እያሉ እያወገዙ የዛን ስርዓት ሐውልት እያቆሙልን ነው ያሉት። ስለዚህ ህዝቡ ጠልቶ አብዮት አካሂዶ ሊገረስሰው የጣለው አብዮት አሁን ኮፒ ሆኖ መልሶ እየተተገበረ ያለን የፖለቲካ ስርዓት ውስጥ በቀጣይ ምርጫ ያድርግና አገርን እድል እና ያለን ብሎ ማለት በጣም የዋህነት ነው። አንደኛ
አብይ እየተከተለ ያለው ያንኑ ስርዓት የዛኑ ስርዓት የኮንስፓረንሲ ፖለቲክስ መልሶ እየተገበረ ነው። የታወቁ እነተኛ ዲሞክራሲ ስርዓት የሚያራምዱና የህዝብን አጀንዳ ያዙ ሰዎችን ያሰራቸው ነው። ፖለቲካ ፓርቲዎችን እየሰረዙ ነው። ተገቢ ባልሆነ መልኩ ማለት ነው። በአንድ በህግና በአዋጅ የጸደቀ የተቋቋመ የፖለቲካ ፓርቲ አዲስ ህግ ሲወጣ ምናልባትም ቀጣይ የሚወጡ ፓርቲዎች ይገዙበታል እንጂ የነበሩ ፓርቲዎችን እንደገና ለማፍረስ እድል የሚሰጥ መሆንለት። እንደዛም ከሆነ ፕሮስፐሪቲ ፓርቲ እስከምናቀው ድረስ በሀገሪቱ የምርጫ ህግና ደንብ መሰረት አንድም መስፈርት ያሟላ ፓርቲ አይደለም። ጠቅላላ ጉባኤ አላካሄደም፣ መሪውን አልመረጠም፣ ኤግዚኪቲቭ ቦዲዎቹ እንደማን ናቸው ተብለው ሄደው ምርጫ ቦርድ ፈርመው ዶክመንት አልሰጡም። የመተዳደሪያ ደንባቸውን አጠናክረው ያዘጋጁበት ሁኔታ ባልነበረበት ሁኔታ ውስጥ ነው አዲስ ምርጫ ቦርድ ነፃ ነው ተብሎ በብርቱካን ሚደቅሳ ተቋቋመ የተባለው ሰርተፊኬት የተሰጠው። ሁለት፣ ያ ብቻ ሳይሆን ፕሮስፐሪቲ ፓርቲ ኢቭን ኢትዮጵያ ሊመራ የሚችልበት ህጋዊ መሰረት አልነበረውም። አዲስ ፓርቲ ነው። አዲስ ፓርቲ ኮብክ ስለሆነ በህገ መንግስቱም አዲስ ኢህአዴግን ያፈረሰው ጊዜ የኢትዮጵያ መንግስት ፈርሷል። የዛን ጊዜ ነበር የሽግግር መንግስት መቋቋም ያለበት። አብይ ኢህአዴግን ባፈረሰበት ሰዓት አከተመ። የህዝብ ውክልና ኮንትራት ያለው የህዝብ የመረጠው ድርጅትና ፓርቲ ፈርሷል። የዛን ጊዜ መንግስት ፕሮስፐሪቲ ፓርቲ መመስረት ይችላሉ። ነገር ግን ፕሮስፐሪቲ ፓርቲ የኢህአዴግ በወራሽ ሀገር ልትሰጥ አይችልም። ምክንያቱም የኢትዮጵያ ህዝብ በካርዱ የመደመር ፖሊሲን አልመረጠም፣ የብልጽግናን ፖሊሲ አልመረጠም። ሊገዛበት የሚችልበትን መስፈርት እነዚህ ሁሉ ሜስ ውስጥ ነው። አገራችን በጨበጣ ነው እየተዳደረች ያለችው። አብይ በጨበጣ ነው የወሰዳት ሀገሪቷን እየመራ እያስተዳደረ ያለው ነው ምንለው እና አሁንም የሚካሄደው ምርጫ አንዲት ብርቱካን ሚደቅሳን አስቀምጣት ፌል አድርጋለች። እሷም ይኸው ከምርጫ ፓርቲዎችን ከመሰረዝ አኳያ ጀምሮ ብንሄድ እንደ ፕሮስፐሪቲ ፓርቲ ቀድሞ መሰረዝ የነበረበት ፓርቲ የለም፣ ያላሟላ መስፈርቱን ማለት ነው። ሌሎችንም በዚህ መልኩ በዛ ደረጃ ብናየው ምርጫ ቦርድ በሚገባ እስከታች ድረስ መራጮቹን የጽህፈት ቤቶቹን አደራጅቶ ነፃ የሆኑ ሰዎችን ምርጫ ሊያካሄዱ የሚችሉበትን እድል እና አሰራር ባልዘረጋበት ሁኔታ የራሱን ጽህፈት ቤት እንኳን ለመክፈት ኦሮሚያ ውስጥ እየተቸገረ እያፈረሱበት የምን ምርጫ እያሉ እነሱ ሀገር ነው። ምክንያቱም መለስ ዘናዊ ሰርቶ የሰጣቸውን ካርታ ነው እየተጠቀሙ ያሉት ወይም ድሪም እያደረጉ ያሉት እና አገር ምስረታ እንጂ ምርጫ አያስፈልግም እስከ ማለት የደረሱ የኦሮሚያ ወጣቶች አዲስ ጀኔሬሽን እንዳለ ይታወቃል። እና የምን ምርጫ ነው? እንኳን ሌላ ተቃዋሚ ፓርቲ ሄዶ ታች ሊቀሰቅስና አላማውን አስረስቶ እጩ አቅርቦ ሊወዳደር ቀርቶ መራመድ መንቀሳቀስ በማትችልበት ሀገር ውስጥ በቀጣይ ምርጫ ይካሄዳል ብሎ ማሰብ የዋህነት ነው። ዲሞክራሲያዊ ምርጫ አይካሄድም። የጨረባ ተስካር የጨረባ ምርጫ ነው የሚሆነው። ከዛ የምንጠብቀው ነገር የለም እላችኋለሁ። አሁን ይሄ እንደሚሆን በቀጣይ ምርጫውን እናያለን። ሌላ ቀርቶ እዛ ኦሮሚያ ውስጥ እንኳን በነ ጀዋር ደጋፊዎች በነ ኦፌኮ ደጋፊዎች እና በኦህድድ ወይንም በኦሮሚያ ፕሮስፐሪቲ ፓርቲ መካከል የሚኖረው ፍጭት እንኳን ስርዓት አልበኝነትን ሊያነግስ እንደሚችል ምንም ጥርጥር የለው። እንኳን ሌላ ተቃዋሚዎች ሀገራዊ ፓርቲዎች ሄደው እጩ አቅርበው ሊቀሰቅሱ። ስለዚህ ከዛ ምርጫ የተደራጀ ዲሞክራሲያዊ ስርዓት ሊወለድ አይችልምና አብይ ቆም ብሎ ምርጫ ቦርድም አደረጃጀቷን እና አቅሟን በአግባቡ ፈትሻ የነበራትን በሰው ህዝብ የነበራትን እውቅና የነበራትን እምነት መጠበቅ መቻል አለባት እንጂ እዛ ላይ ብርቱካን ሚደቅሳ በተቀመጠችው መሰረት በእውቀቷ መሰረት በአቅሟ መሰረት እየሰራች ነው ብለን አናምንም። የሰዎች ተጽዕኖ፣ የመሪዎች ተጽዕኖ ልክ እንደነ መርጋ በቃና ሁሉ ታዛዥ የመሆን ባህሪ ያለ ነው የሚመስለው እና ይሄንን ጀጅመንት መውሰድ መቻል አለባት ብዬ ነው የማስበው። ስለዚህ ምርጫ የተሳካ አይሆንም የሚል እምነት ስላለን በዛ ምርጫ ውስጥ የኢትዮጵያ ህዝብም የፖለቲካ ፓርቲዎችም ምቹ ሁኔታ በሌለበት ውስጥ እንወዳደራለን ብለው መግባት የለባቸውም ነው የምንለው። ከዛ በፊት ግን እኛ የሽግግር መንግስት ያስፈልጋል ነው የምለው። ወደ ሁለተኛውም አጀንዳ ስመጣ የሽግግር መንግስቱን አብራራለን። የሽግግር መንግስት የምንልበት ምክንያት በኢትዮጵያ ውስጥ አብይን እድል ሰጥተነው ለሶስት ዓመት በምንም መልኩ እድል ቢሰጠውም ኢትዮጵያን የወሰዳት ወደ አዘቅት ወደ ጦርነትና አገሪቷ ውስጥ ህግ አልባነትና የህግ የበላይነት የጠፋበት ሰዎች እንኳን ሰርተው እንዲሁ ቤታቸው ውስጥ በራቸውን ዘግተው መኖር የማይችሉባት ሀገር ነው የተፈጠረችው። ስለዚህ ይሄ ማለት ደግሞ አንድ ሰው ቤቱ በሩ ተኳክቶ መጥቶ የሚገደል ከሆነ በዛ ሀገር ላይ በትክክለኛ መንግስት የለም፣ ህግ የለም ማለት ነው። አሁን ኢትዮጵያ ውስጥ ህግና መንግስት የለም።
ያ ሁሉ ያ እኛ የስንዴ ክምር ምርት እናያለን ብለን በጠበቅንበት ሀገር ውስጥ የሬሳ ክምር ቢኒሻንጉል ተከምሮ ስናይ ለአይንም እንደው ለሰሚም የሚሰቀጥጥ ነው። እኛ ማየት የነበረብን የስንዴ አውድማ እንጂ የአስከሬን አውድማ አይደለም፣ ነዶ አይደለም። እንደ ነዶ ተከምሮ ነው ያየነው የፌስቡክ ላይ በምን ላይ የምታዩት። ይሄን ያየ ኢትዮጵያዊ እያንዳንዱ በዚህ ደቂቃ ቆሞ የሀገሩን ሁኔታ ሊያስብበት የሚገባበት ቆመን ልናይበት፣ መሪዎችም እንደ መሪ ሊያስቡ የሚችሉበት በዓለም የዘቀጥን የወረድን ሰዎች መሆናችንን ከዛም አለፍ ብሎ ሰው ሰውን የሚበላበት ስርዓት ላይ መድረሳችን እያንዳንዳችን ባለንበት ሀገር ቆመን እንዳንሄድ እየተፈራን ያለንበት ጊዜ እየመጣብን መሆኑን ሁላችሁም ልታስቡ ይገባል። ኢትዮጵያውያኖች በያላችሁበት አብይ ያተረፈልን ሀገር እቺ ነች። ስለዚህ ይሄንን ነገር ለመከላከል ከዚህ ችግር ውስጥ ለመውጣት በኢትዮጵያ ውስጥ ያሉ ምሁራኖች በሙሉ አገርን ለማገልገል ወደ አገር ይግቡ። ፖለቲካኛነት ሳያስፈልግ ኤግዚኪቲቭ ቦዲው በቴክኖክራትና በባለሙያዎች በሙያቸው አገርን ሊሰሩ በሚችሉበት ሙያ በሚሊተሪው፣ በጸጥታ፣ በግብርና፣ በፖሊስ፣ በሳይንስ፣ በቴክኖሎጂ፣ በትምህርት፣ በፖሊሲ፣ በኢኮኖሚክስ ያሉ ሙያዎች አገር ውስጥ ያሉም ከሀገር ውስጥም ያሉ ከየዩኒቨርሲቲ ውስጥም ያሉ የበቁ ባለሙያዎች አገሪቷን ለሶስት ዓመት እንዲመሯት ስልጣን ይሰጣቸው። እንደኛ አይነት ፖለቲከኛ ዳር ቁጭ ብለን የምክር ቤት ይቋቋምና በምክር ቤት ውስጥ የሚወጡ